ሰላም ስጦታ እንዴት ነህ? ደህና ነህ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን። እንዴት ነህ? ባጭሩ ታሪኬን ሳጫውተ በ1991 ጥር 21 ነበረ እኔ የተወለድኩት። ከዛ በኋላ አባቴ ምቱ ክርስትና አስነስቶኝ ልደት አንድ አመት አክብሮ ግዳጅ ወጣ። ግዳጅ ነው ይዘውት ይወጡት። ከዛ በኋላ አልተመለሰምና የሆነ ሰዓት ላይ ተመልሶ ልጄን ሂጂ ለቤተሰቦች አስተዋውቂ፣ አንቺን ማስተዋውቂ፣ ከፈለግሽ እዛ ትኖሪያለሽ፣ ካልፈለግሽ ግን ትመለሽና እዚህ እንኖራለን ብሏት እናቴን አናገራትና ይዟት ሲወጣ ሀያቴ እንደማይሆን ነገረች። የእናቴ እናት ማለት ነው። እንደማይሆን ነገረችው። እነሱን ይዘኪር ግን እንደለህ መሄድ አለብህ ብላለችው። ያው ምንም ማድረግ ስለማይችል ጥሎ ሄደ፣ እመለሳለሁ በሚል ማለት ነው። እና ከዛ በኋላ አልተመለሰም። ሁሌም እናቴን እጠይቃት ነበረ፣ አባቴ የት አለ እያልኩኝ። ያው እናቴ ደግሞ አትነግረኝም ነበረ። ብዙ ጊዜ ይመጣል ነበረ የምትለኝ። 2005 ላይ ጠየኳትኝ። ያው በህይወት ይኑር አይኑር እንደማታቅ ነበር ያስረዳችኝ። በህይወት ይኑር አይኑር አላቅም፣ ወታደር ነበር አባትሽ ብላ ሁሉም ታሪክ አጫወተችኝ። እና የግድ ደግሞ እኔ መፈለግ ነበረብኝ። በአጋጣሚ 2005 ላይ ደቡብ ክልልን ወክዬ የደቡብ ልጅ ነኝ፣ ሻሸመኔ ውድድር ነበረ እዛ ይልኩኝ። ከዛ በኋላ ደግሞ 2006 ላይ አካዳሚ ተመርጬ ገባሁኝ። የመጀመሪያ ዓመት ማለት ነው ስፖርት አካዳሚ ተመርጬ ገባሁኝና ከዛ በኋላ ነበረ በቃ ቀጥታ ትምህርት የማቆም ነበርብኝ። አባቴ መፈለግ የግድ ነበረ። ወደ አባቴ ትኩረት ሰጠውኝና ጠየኩኝ። አንድ የመቀሌ ልጅ አገኘውኝና አናገርኩትኝ። ሳናገረው እና ታዲያ ማግኘት ኩስ ያለሽ ምናምን ብሎ አለኝ። እንዴት ማግኘት እንደምችል አስረዳኝ። ይዞኝ ሄደ ጦራ ኃይሎች። ጦራ ኃይሎች ስንሄድ ሜክሲኮ ነበር የላኩን። ከሳንቺስ ሲሆን ሜክሲኮ ብቻ ማው እንደዛ መከላከያ ካምፕ ማለት ነው። እዛ ላኩን። እዛ ከሄድኩኝ በኋላ ጠየኩኝ። ስጠይቃቸው የአባቴን ስም የግድ ከና ሀያት መናገር ነበረብኝ። እኔ ደግሞ በሪውን መለሰ እንጂ መለሰ ማን እንደሆነ የማውቅ ነገር አልነበረም። እናቴም አታውቅም የሚሰራበትን ክፍለ ጦር ምናምን እሱን ነው የነገረችኝ። ከዛ ውጭ ያለውን ነገር ምንም አይነት ነገር እንደማታውቅ ነገረችኝ። ነው በጣም ጨነቀኝ፣ በጣም ከፋኝ። እና ላላገኘው ነው ምናምን ብዬ ስራት እስኪ እንሞክራለን አለችኝ። ለመንኳተንም ያው በሪውን መለሰ በስም ስልሳ ናቸው። የግድ ደግሞ የሀያት ስም ነበር የሚለየው። በቃ አስር አስር በሪው መለሶችን እያወጣች መስጠት ጀመረች። አስር አስር በሪው መለሶችን እያወጣች ስታ፣ ከዛ መጨረሻ ላይ 50 አለቃ በሪው መለሶችን አስር አውጥታ ስትሰጠኝ፣ ከዛ መሀል ላይ የአባቴን ፎቶ አገኘሁኝ። እና በአጋጣሚ የአባቴ ፎቶ እጄ ላይ ነበረ። በጣም ነበረ ደስ ያለኝ። በህይወት የማገኘው ነበር የመሰለኝ እና እርግጠኛ ነበርኩኝ ደግሞ በህይወት እንደማገኘው። የምር እንደዛ ነበር ያሰብኩት። ማለትም በቃ አባት ምን እንደሆነ፣ የአባት ፍቅር ምን እንደሆነ፣ አባትነት ምን እንደሆነ አላውቅም። እና የጓደኞቼን አባት ሳይ፣ የወንድሞቼን አባት ሳይ እቀና ነበረ። እና እንጀራ አባቴ ራሱ ለእነሱ ያለው ፍቅር እና ለእኔ ያለው ፍቅር አንድ አልነበረም። ያው የታላቅ ወንድም እንጀራ አባት ይዞ ብስኩት የሚሆን በቃ ለህፃናት የሚሆን ነገር ይዞ ሲመጣ እኔን ይለየኝ ነበረ። እና በጣም ነበረ የሚከፋኝ አባቴ ቢኖርን ነበረ። እና ስቲል ነው እስከዛ ሰዓት ድረስ አባቴ ብዩት አለ እንጂ ሞቷል የሚል ነገር አልነበረኝም። እና የእናትሽን ስልክ ስጭኝና ከእናትሽ ጋር አውርተን የሚለውን ነገር እናደርጋለን ስትለኝ፣ ለምን እናቴ እኮ አይደለችም የፈለገችው፣ እኔ ነኝ የፈለግኩት። ለምን ሁሉንም ነገር ለእኔ አትነግረኝም? ችግር የለውም እኔ እቃ ቆማለሁ ብዬ አልኳት። እንደማይሆን ነገረችኝ እና ስልክ የእናቴን እና የታላቅ ወንድሜን ሰጠኋት። ከዛ ለእነሱ አልደወለችም ነበረ። በሳምንት ነው ምናምን ሄጄ ድጋሚ ጠየኳት። ስጠይቃት ጡረታ ማስከበር ትችያለሽ ያለች ሞቱን ያረዳችኝ
እና እኔ ጦረታ ችግር አልነበርም። የአባት ፍቅር ነበር የምፈልገው፣ አባቴን ነበር የምፈልገው ብዬ አልኳትኝ ነው። ከዛ በኋላ በቃ ጡረታ ምናምን አስከበርን፣ ሁሉም ነገር ተደረገ። አገሬ ሂጅ ልቅሶ ምናምን ተቀመጥኩኝ። ግን በቃ እና አሁን እኔ አውቄያለሁ እሱ ይሙት ይኑር በቃ አንድ ቁርጤን አውቄያለሁ። እነሱ ግን የሚያውቁ አይመስለኝም፣ የእሱ እህትና ወንድም የሚያውቁ አይመስለኝም። ቢያውቁ ኖሮ ይፈልጉኝ ነበረ። እና ልጅ እንዳለውም እንኳን የሚያውቁ አይመስለኝም። ለዛ የእሱን እህትና ወንድም ማግኘት በጣም የምፈልገው፣ አክስቴንም አጎቴንም ይፈልጋሉ። አክስቴን እንደ እናት፣ እሱን ደግሞ ወንድምየውን ደግሞ እንደ አባት አድርጌ ለመቀበል እኔ ዝግጁ ነኝ። እነሱም እንደሚፈልጉኝ ተስፋ አደርጋለሁ፣ ይህም ቪዲዮ በሚያዩ ሰዓት። ለዛ ባገኛቸው በጣም ደስ ይለኛል። እግዚአብሔር ቢፈቅድና ቢያገናኘን ከአባት ያጣሁትን ፍቅር ከነሱ ባገኝ ደስ ይለኛል። ከእናቴ እንኳን በሆነች ነገር ብቀያየ ሚሄድበት አልነበረኝም። የእናቴ ቤተሰብ ጋር ነበረ የሚሄደው። ያው ተመልሼ እመጣለሁ። ብራዘር ምን ይለኝ ነበረ? አንቺ እኮ የአባት ዘመድ የለሽ ምናምን ይለኛል። ያው እንግዲህ አባት ሳይኖር ሲቀር የሚሳደቡት ስድብ ይኖራል። እንደዛ አይነት ስድብ ይሰድበኛል ምናምን እና በቃ ብቻ እኔ አክስቴንም አጎቴንም ማግኘት በጣም ነው የምፈልገው። በእርግጥ ፎቶቸው የለኝም፣ የአባቴን ፎቶ የለኝም። አንድ አመት ደቡብ ክልል ላይ ሀላባን ዞን አጥቅቶ ነበረ ጎርፍ። ያን ሰዓት የኛን አካባቢ አጥቅቶ ነበረ እና በዛ ሰዓት ፎቶዎችን አጥፍቷል። ምንም መረጃ የለኝም፣ ግን መረጃ ስማቸው ነው። የእህትየው ስም ውዲቱ መለስ አባተ ነው። የእህትየው ስም ደግሞ ይርጋ መለስ አባተ ነው። የአባት ልጆች አሉት፣ ግን የአባት ልጆች ማህደር ስም ላይ እንደሌሉ ነው ያየሁት። የአባት ልጅ እንዳለው ለእናቴ ነግሯታል። እና የእናቱን ልጆች ነው ማህደር ላይ ያስመዘገበው። ያሉበት አካባቢ አላማጣ ማይጨዋጀው 39 የሚባል አካባቢ እንደሆነ ሰምቻለሁ። ግን ለመሄድ በጣም እፈልግ ነበረ። እነሱ ጋር ለመሄድ በጣም በጣም ሞክሬያለሁ፣ አልቻልኩኝም። ምክንያቱም እነሱን ለማግኘት በሰዓቱ ገንዘብ ያስፈልገኝ ነበር እና ገንዘብ አልነበረኝም። አሁን ደግሞ ያለው ስደት ላይ ነኝ፣ አረብ ሀገር ነው ያለሁት። ለዛ አሁን ላይ ማግኘት ብችል ደስ ይለኛል እና ስጦታው ፈጣሪ ረድቶክ እንደምታገናኘኝ ተስፋ አለኝ እና የሚዱ የምታዩ በሙሉ እባካችሁ በፈጣሪ ይዣቸዋል። ላይክ፣ ሼር፣ ሰብስክራይብ እያደረጋችሁልን እንዲያፈላልገልኝ እርዱኝ። እህት ወንድሞች፣ ከእናንተ በላይ ማንም ሊረዳኝ የሚችል ሰው የለም እና እርዱኝ ነው የምለው እባካችሁ። ሶሪ ስናገር ስሜታዊ ሆንኩኝ እና ብዙ ማውራት አልችልም። ብዙም ታሪኩን የማቅ ነገር የለም። እናቴም ብዙ የምታቅ ነገር ስለሌለ ምንም ያስረዳችው ነገር የለም። ሁላችሁም ተረባርባችሁ ተባብራችሁ እንደምታገናኙኝ ተስፋ አደርጋለሁ። ሰላም ሁኑ።